ሰላም ሰላም፣ እንዴት ናችሁ? አዲስ ነገር ይዤ መጥቻለሁ። ሜላት ነብዩ ልታገባ ነው። በሌላ በኩል ደግሞ የቀለበት ስነ ስርዓትና እንዲሁም የሰርግ ፕሮግራም መስከረም ላይ ተይዟል። ሜላት ነብዩ የምናቃት በፊልም እንዲሁም በማስታወቂያ ስራ እንዲሁም ደግሞ ባለፈው ጊዜ ከሄኖክ ድንቁ ጋር የሚገርም ሰርግ አድርገው ነበር። ያን ብቻ አይደለም፣ በየሶሻል ሚዲያ እየዞሩ የእኛን ፍቅር ተመልከቱ፣ ከእኛ ተማሩ፣ ተዋደዱ፣ ተፋቀሩ እያሉ በብዙ ሶሻል ሚዲያ በዩቲዩብ ምንም ሶሻል ሚዲያውን በሙሉ ተቆጣጥረውት ነበር። ሄኖክ ድንቁ ጋር የሚገርም የሰርግ ፕሮግራም እንዲሁም ደግሞ የተለያየ በፕሮግራም ደስ የሚል ሰርግ ነበር የተጋቡት። ነገር ግን ፍቅራቸው ሊዘልቅ አልቻለም ማለት ነው ከሄኖክ ድንቁ ጋር። ሄኖክ ድንቁ እንደምናውቀው ብዙ ሴቶችን በመንትን በማለት እናውቀዋለን ከተለያዩ ሴቶች ጋር። ሄኖክ ድንቁ ያው ፊልም የሚሰራ እንዲሁም ደግሞ በፊልም ስራ ብዙ ጊዜ ይታወቃልና ሞዴሊስትና የፊልም አክተር ነው። ሜላት ነብዩ ጋር ተጋብተው በብዙ ጊዜ አብረው ሲኖሩ ነበረ እና ያ ፍቅራቸው በጣም የሚያስቀና በሶሻል ሚዲያ ከኛ ተማሩ፣ ልክ እንደኛ ተፋቀሩ፣ በጣም የኛ ፍቅር ይለያል እያሉ በዩቲዩብ በሶሻል ሚዲያ በተለያየ ድረገጽ ላይ ይለቀቁ ቪዲዮቸው በብዙ አነጋጋሪ ሆኖ ነበር። ፍቅራቸው ግን በሚገርም ሰርግ ነበር የተጋቡት፣ ግን ፍቅራቸው ሊዘልቅ አልቻለም። ያልቻለበት ምክንያት ሄኖክ ድንቁ በሌላ ሴት በሜላት ላይ መደረቡ ነው ተብሏል። እሱም ደግሞ ብዙ ጊዜ አነጋጋሪ ሆኖ ቆይቷል። ይህ አዲስ ነገር አይደለም። አዲስ ነገሩ ምንድን ነው? ሜላት ነብዩ አዲስ ከውጭ የመጣ ዲያስፖራ ልታገባ የሰርግ ፕሮግራምና እንዲሁም የድግስ ፕሮግራም ተይዟል። ሽምግልናም ቤተሰቦቿ ጋር ተልኮ ሽምግልናውም በጥሩ ሁኔታ እንድትጠናቀቀ ነው የተነገረው። ሰውየው ሚኪ ይባላል እና የተረጋጋ ቆንጆ ሰው ወይም ደግሞ ጥሩ ባህሪ ያለው ሰው ነው። ትክክለኛ ባል አሁን አገኘው ስትል ነው በሶሻል ሚዲያ ወይም በሰይፉ ላይ ቀረባ የተናገረችው ሜላት ነብዩ ማለት ነው። ሰውየውም ሽምግልና ልኮ ወደ ቤተሰቦቿ እሺ ተቀብለናል፣ ሚኪ ልጃችንን ሰጥተናል ተብሎ ሽምግልናውን በድል እንድትጠናቀቀና በጣም ታዋቂ አርቲስቶች ሽምግልና እንደመጡ ተነግሯል ማለት ነው። ይህ አዲስ ነገር ነው። ሜላት ነብዩ ምን ስትሰሪ ነበር? ከፊልም ስራሽ ከማስታወቂያ ስራ ርቀሻል፣ ከሶሻል ሚዲያ ላይ አትታይም ተብላ ነበር እና ለሰጠችው መልስ እኔ የንግድ ስራ እየሰራው ነበር፣ የተለያዩ መንፈሳዊ ቦታዎች ይሄር ነበር፣ በዛም ደግሞ እረፍት ላይ ነበርኩኝ፣ ራሴንም እያዝናናሁና ጥሩ ጊዜ ላይ ነበር ያሳለፍኩት። አሁን ግን አዲስ ባል ላገባ ነው፣ በዚህ ደግሞ ደስተኛ ነኝ። በጣም ደስ ብሎኛል። አዲሱ ፍቅረኛዬ ወይም ባሌ ዲያስፖራ ነው፣ ከውጭ ነው የመጣውና በቅርብ መስከረም አካባቢ እንጋባለን የሚል ነገር ተናግራለች ሜላት ነብዩ። ጥሩ ባህሪና ስነ ስርዓት ያላት ልጅ ናት። እንደውም እኛ ሁሉም የኢትዮጵያ ሕዝብ ይመኝላታል ጥሩ ነገር እንዲደርሳት፣ ጥሩ ነገር ደስተኛ እንድትሆን በህይወቷ ብዙ ነገር ሰው ይመኝላታል እና ምክንያቱም ሄኖክ ድንቁ የሰራት ትንሽ ክህደት ነው የፈጸመባት። በእሷ ላይ ሌላ ሴት ደርቦ ሲንዘላዘል ነው ትዳራቸው ሊፈርስ የቻለው እና እሷ በዚህ ጊዜ በጣም ተጎድታ ነበር። እንደውም መነኮሰች ገዳም ገባች እስከመባል ድረስ ተብላ ነበር እና በሶሻል ሚዲያ ሄኖክ ድንቁ በእሷ ላይ ሌላ ሴት በመደረቡ ምክንያት ገዳም ገባች መንኩሳለች ሜላት ነብዩ ሁሉ ተብሎ ገዳም ስትገባ ፎቶ ተነስቶ ምናምን ሁሉ ነገር በሶሻል ሚዲያ ተፖስቶ ነበርና አሁን እንደገና አዲስ ባል በማግኘቷ ልታገባ በመሆኑ በዚህም ደግሞ ደስተኛ በመሆኗ ተናግራለች። መልካም ጋብቻ፣ መልካም ሰርግ፣ መልካም የደስታና የጥሩ ህይወት እንመኛለን ማለት ነው። በሌላ በኩል ስለ ሄኖክ ድንቁ ተጠይቃ ነበር። እንዴት ነው ሄና ሄኖክ ድንቁ እንዴት ነው? አሁን ምን ታስቢያለሽ? ስለሱ ያሳለፋችሁት ነገር በጣም የሚገርም ነው። በሶሻል ሚዲያ በጣም አነጋጋሪ ነበር። ፍቅራችሁ ሌሎችን ያስተምራል ተብሎ ብዙ ተለቆ ተወርቶ ብዙ ተጨብጭቦ ነበር እና ስለዛ ጉዳይ ስትጠየቅ እኔ ተመልሼ ያንን ማሰብ አልፈልግም፣ ወደኋላ መመለስ አልፈልግም፣ ያ ነገር አልፏል፣
የሆነ ሆኗል። አሁን ደግሞ እኔ አዲስ ህይወቴን በአዲስ መልኩ ለመቀጠልና የተሻለ ህይወት እንዲኖረኝ እኔም ደግሞ ትዳሬን መያዝ ስላለብኝ አሁን በአሁኑ ሰዓት ደስተኛ ሆኜ ነው መኖር ያስኩት። ስለ ሄኖክ ድንቁ አስቤም አላውቅም። እንደገና ደግሞ እሱንም መውቀስ አልፈልግም። ሄኖክ ድንቁ እንደዛ አድርጎ ነበር ምናምን ምናምን ብዬ ተበልሼ ሄኖክን አልወቅሰውም። ለነበረን ቆይታ ጥሩ ነበር ያሳለፍነው ጊዜ። በቃ እኔ መጥፎ መጥፎ ነገር አውርቼ እንደገና መውቀስ አልፈልግም። ምክንያቱም ግንኙነታችን በሰዓቱ ጥሩ ነበር፣ ሳይሆን ቀረ ተለያየን የሚል መልስ ሰጥታለች። በሌላ በኩል ሜላት ነብዩ የማስታወቂያና የንግድ ስራዎች ላይ ጎበዝ ናት። ንግድ ስራዎች በጣም ንግድ ስራ ሰራለች። እንዲሁም ደግሞ በእምነቷ በጣም ጎበዝ ነችና የመንፈሳዊ ቦታዎች በመሄድ እንዲሁም በማሳደስ የተለያዩ ስራዎችን በመስራት እንደቆየችና ከሶሻል ሚዲያ እንዲሁም ከማህበራዊ ገጽ የጠፋችበት ምክንያት ወይም ደግሞ በስራ ላይ የጠፋችበት ምክንያት በዚህ ምክንያት እንደሆነ ተናግራለች። አሁን ቢያንስ የ10 ዓመት ልጅ አካባቢ የምትወስድ ሴት ልጅ አለቻት። በ15 ዓመቷ የወለደቻት ማለት ነው። እሷን ለልጄ አባት አግኝቼላታለሁ፣ ተጨማሪ እህትና ወንድም ወልዳለሁ፣ ልጄም በዚህ ጉዳይ ደስተኛ ናት ማለቷ ለተጠየቀችው መልሳለች። እና ልጅ አለቻት ማለት ነው። በ15 ዓመቷ የወለደቻት። በሱ ደግሞ በጣም የተደሰትኩበት ቀን ልጄን የወለድኩበት ቀን ነው። የመጀመሪያ ልጄን ሴት ልጄን የወለድኩበት ቀን ነው እና በ15 ዓመት ነው የወለድኳት። በጣም ደስ ብሎኛል። አሁን ደግሞ አዲስ ባላጅቻ አለው። ከሱ ጋር ጥሩ ህይወት ይኖረኛል ብዬ ተስፋ አደርጋለሁ። እሱንም ደግሞ እርግጠኛ ነኝ ከዚህ በኋላ እኔ ሁሉንም ነገር ያለፈውን ረስቼ እንደ አዲስ ጀምራለሁ የሚል መልስ ሰጥታለች። ሜላት ነብዩ ማለት ነው። በሰይፉ ላይ ቀርባ ብዙ ነገር ተናግራለች። ስለ ፊልም ስራዎቿ የተለያየ ነገር ከፊልም ስራ ብዙ ገንዘብ እንደከሰረች ፊልም በመስራት ዙሪያ የተለያየ ነገር እንደደረሰባት በሄኖክ ድንቁ ጉዳይ የተለያየ ነገር እንደደረሰባት በማህበራዊ ሚዲያ ተነግሯል። በጣም ከፍተኛ የሆነ ጫና ደርሶባት ነበር፣ ምክንያቱም ያልጠበቀችው ነገር ነበር እና በሚገርም በጣም በብዙ የተጨበጨበለት ፍቅር ግንኙነት ነበራቸው ሄኖክ ድንቁ ጋር። ሰርጋቸው ፕሮግራሙ ሁሉ በየቴሌቪዥኑ ጣቢያ እየቀረቡ በየዩቱብ ቻናሉ ሁሉ የተለያየ ቻናል ላይ እየቀረቡ እንደሚዋደዱ እንደሚፋቀሩ ቀኛን ተመልከቱ፣ ከኛ ተማሩ፣ ፍቅር ማለት ይሄ ነው እያሉ ሲያወሩ ከርሞ ፍቅራቸውም ብዙ ጉድ የተባለለት ሰርግ፣ ብዙ ወጪና ብዙ ሰዎች ታዋቂ ሰዎች የተሳተፉበት ሰርጋቸው ምንም ጊዜ ሳይቆይ መፍረሱ መበተኑ ይታወቃል። አዲሱ ባለቤቷ ይሄ ነው ሚኪ ይባላል እና ዳያስፖራ ነው፣ ከውጭ የመጣ ነው፣ የውጭ ሀገር ዜጋ ነው። ኢትዮጵያዊ ነው ግን የውጭ ሀገር ነዋሪ ነው። ነገር ግን ሜላት ነብዩን ለማግባት ሽምግልና ልኮ ሽምግልናውም ተቀባይነት አግኝቶ የሜላት ነብዩ ቤተሰቦች ኦኬ ተስማምተናል፣ ልጃችንን ሰጥተናል፣ ሚኪ እንግዲህ ልጃችንን ተንከባከብልን፣ ውሰድልን፣ ደስ ያለን አስደስትልን ብለው ሰጥተዋታል። እና ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ ላይክ፣ ኮሜንት፣ ሰብስክራይብ እያደረጋችሁ አብዱ ቻናል በቅርብ ጊዜ የተከፈተ ቻናል ነው። አሪፍ አሪፍ ፈጣን እና ቁም ነገር አዘል የሆኑ መረጃዎች በዚህ ቻናል ይቀርባሉ፣ ትማሩበታላችሁ። አዳዲስ ኢንፎርሜሽን እንዲደርሳችሁ ሰብስክራይብ አድርጉን። ስለ ሜላት ነብዩና ስለ አዲሷ አዲስ ባል ማግኘቷን በተመለከተ እንዲሁም ደግሞ ከሄኖክ ድንቁ ጋር የነበራቸውን ሁኔታ ባጭሩ የተወሰነም ቢሆን ነካክቻለሁና ለዛሬ ይህን ይመስላል። አብራችሁ ስለነበራችሁ በጣም ነው የምናመሰግነው። ይመቻችሁ፣ ይመቸኝ። ሰላም ሰላም ብያለሁ ሁላችሁንም። በያላችሁበት ሰላማችሁ ብዝት ይበል። ቴንኪው።